5 star production. እንደብላይ ይባላል እኮ እስካ ጉርሺ ለጉርሾ መጀመሪያ ከፈለኝ ከፈለኝ ምን አናትሽ ነው ፋርቺ ወይ ወይ አሪ ስራ ፈልገ ያስተካራተስኩበት ቦታ የለም ታቃለህ እቺ ምን ብለኝ ስለ እቺ እቺ አላስቸግርም ከዚህ በኋላ እቺ እቺ ሰላም እንዴት ናት ግን ምግብ ቀነሰች የእናንተን ባላቅም የኛ ሀገር አሳ ከውሃውቱ መኖር አይችልም ሰላም እንደዛው ማለት ነው ይያይሽ ግን አይደለም ምንድነው ጥሬ ስጋ አምሮኛል ይዘህ እንደኛልኩ 4 ሰዓት ላይ ነው የሚመጣው 9 ሰዓት ሊያውም ደግሞ ባዶቹ ሊሊ የስ ሞዴሊንግ እንዴት ያደረገች ነው ባክሽ ሊሊ ይዘፈል ታውጣ ነው እሷም ቆይ ለምንድነው ከኔ ጋር ሁሉ ማፈረስ የፈለጉት ለሞት ነው ምን ታበካለህ? ግደለኝ።